ከሮቦት ቅደም ተከተል ነው ለመሄድ ሞከረው ተሸንፋችሁ ነው የሚለው ነገር በግልጽ ምላሽ የሚፈልግ ነገር ይመስለኛል። እኛ እንደ ኢህአዴግ ስንነሳ ገና ከሽግግር ወቅት ጀምሮ ሰላም፣ ዴሞክራሲ፣ ልማት ብለን ነው የተነሳ ነው። በኢትዮጵያ ውስጥ ሰላም፣ ዴሞክራሲ፣ ልማት ናቸው ዋነኛዎቹ ጉዳዮች ብለን እነዚህን ለማስፈን ነው ሰፊ እንቅስቃሴ ያደረግነው። በሂደት ልማታዊ መንግስት እንገነባለን ብለን መንግስትንም በልማታዊ አቅጣጫ እንወስዳለን ብለን የተንቀሳቀስንበት ሁኔታ ነው ያለው። ፕሮግረስም ነበር ብለን እንወስዳለን። አሁን ያ ፕሮግረስ ያለፉት 5 ዓመታት ኦር ወደ ኋላ ትንሽ መለስ ብለን ባለው ጊዜ የመክሸፍ ነገር ውስጥ እየገባን ኢህአዴግ ራሱ የጀመረውን የለውጥ ጉዞ መምራት እያቃተው መጥቷል የሚል ነገር ተስቀምጠናል። ሶሊትራሊ ፌል አርገናል ማለት ነው። በፋክት ደረጃ የሚቀመጡት ጉዳዮችም ይህንን ያሳያሉ። አደንደር ዘደይፍ መንግስት ሰላም ማስከበር ካቃተው፣ ህገ መንግስት የህግ የበላይነት ማስከበር ካቃተው፣ ጽንፈኝነትን መቆጣጠር ካቃተው፣ ግጭት በየቦታው ራምፓንት ከሆነ፣ ሁሉም ቅድም የዘረዘርኳቸው ነገሮች ካሉ የጀመርነው መንገድ ተቋርጧል ማለት ነው። ያ ፌሊየር ነው። ሶ ያለንበት የደረስንበት ቦታ ኦኮርድ ነው፣ በጣም አስቸጋሪ ነው። የህልውና ጥያቄ የሚያገር የመቀጠል ያለ መቀጠል ጥያቄ የሚነሳበት መድረክ ላይ ደርሰናል ነው። ለዚህ ነው መፍትሄ እንፈልግ ብለን የመጣ ነው። ስለዚህ ችግር የለም አይደለም። ችግር ሲኖር የሚንከባከበን የትግራይ ህዝብ ነው ብላችሁ አስባችሁ ታውቃላችሁ የሚለው ነገር በግልም በምንም ነው የምመልስልህ። ችግር ሲኖር የኢትዮጵያ ህዝብ ይንከባከብና ለትግራይ ህዝብ የኢትዮጵያ ህዝብ አካል ነው ብለን አስበን ነው ስንንቀሳቀስ የቆየ ነው። ስለዚህ ሁሉም ህዝብ መልካም እንዲያገኝ ነው የሰራነው። ኢን ፓርቲኩላር አንድ ህዝብ በደጀንነት ወስደን አናቅም። ሁሉም ህዝብ ኢትዮጵያ ህዝቦች በማይለያይ ሁኔታ ደጀኖቻችን ናቸው ብለን እናምናለን። ዛሬም ደጀኖቻችን ናቸው ብለን እናምናለን። የትግራይ ህዝብ ከነዚህ ህዝቦች አንዱ ነው። በትግሉ፣ በአቋሙ፣ በስራዎቹ፣ በአስተዋጽኦ የከፈለ መስዋዕትነት ሁሉ እናውቀዋለን። ነገር ግን ሌላው ህዝብ አይታመንም የሚል አቋም የለንም። ሌላውን ህዝብ እናምናለን። እኔ አምናለሁ። የትኛው የኢትዮጵያ ህዝብ ከአማራ ክልል ገጠሮች ስንት ገበሬዎች ይደውሉልኛል። ኤቭሪዴይ ገበሬዎች ስልክም ከየትም አግኝተው ይደውሉልኛል። እነዚህም አስተማማኝ ወዳጆቻችን ናቸው። በገበሬዎች መካከል ልዩነት ልናደርግ አንችልም። ያን አመለካከት ማስተካከል ተገቢ ነው የሚሆነው። ሁሉም ህዝቦች ኢንቫሪያብሊ የአብዮታዊ ዴሞክራሲ የጀርባ አጥንቶች ናቸው ብለን ነው የታገልነው። በተግባርም እሱ ነው። በሰላም መንቀሳቀስ ያልቻላችሁበት ሁኔታ የተፈጠረ የመሳሰለው ነገር አሁን ከረንትሊ ያሉት እድገቶች ለምን ተፈጠሩ የሚለው ብዙ ጠለቅ ብለን መገምገም ያለብን ነገሮች አሉ ብዬ አስባለሁ። ኢህአዴግ ይህን ትግል ሲያካሄድ በእኔ አስተያየት እጅግ በጣም አስቸጋሪ ዓለማዊ ሁኔታ ውስጥ ነው ያካሄደው። አጌንስት ኦል ኦድስ የታገለ ድርጅት ነው። አጌንስት ኦል ኦድስ ለሱ የተመቸ ዓለማዊ ሁኔታ ውስጥ አይደለም የታገለው። ብዙ ተመሳሳይ እንቅስቃሴዎች በከሸፉበት ሁኔታ፣ በኒዮሊበራሊዝም የበላይ በሆነበት ዓለም ውስጥ ነው ያንን ትረንድ እየተዋጋ የታገለው እና ሰክሲድ ያደረገው። ግን መጨረሻ ላይ ያው ምርብራብ የሚባለው ነገር አለ በትግርኛ ረብርብ ዳስ ዋት ዩ ካን ሴይ። ስለዚህ በዚህ ክልል መታየት አለበት። ይህ ጽንፈኛ የሚለው ነገር ላይ በደንብ መግባባት ያለብን ነው የሚመስለኝ። እንግዲህ በኢትዮጵያ የብሔር ጥያቄ ከብዙ መሰረታዊ ጥያቄዎች መካከል አንዱ ነው፣ ብቸኛው ጥያቄ አይደለም። በጣም ብዙ ጥያቄዎች አሉ። የብሔር ጥያቄ ከብዙ ጥያቄዎች መካከል አንዱ ነው። አንዱ በመሆኑ ይሄ ጥያቄ እንደ ማንኛውም የህብረተሰብ ጥያቄ ሳይንሳዊ በሆነ መንገድ ተጠንቶ በየጊዜው የሚኖረው ዲቨሎፕመንት ተለይቶ አቅጣጫ ሊቀመጥለት ይገባል። በአፈታቱ ላይ አመራር የሚባለው ነገር የብሔር ጥያቄው የሚገኝበትን ደረጃ በደንብ አይቶ ችግሮችን አርቲኩሌት አድርጎ ችግሮችን እየፈታ በመሄድ ላይ ያተኮረ አመራር መስጠት የሚችል ኃይል ሲኖር ነው። በእኔ ግምት ያለፉትን ጥቂት ዓመታት ኢህአዴግ ጠቅላላ በአገር ደረጃ ያለውን ጉዞ ኢንክሉዲንግ ትግራይ ያለውን ጉዞ ሳይ ለረጅም ጊዜ ድናያል ውስጥ ነው የቆየ ነው። ለረጅም ጊዜ በበቂ መንገድ ተዘጋጅተን ያንዳንዱን ጥያቄ የብሔርን ጥያቄ ጭምር አጥርተን ለመመለስ ያደረግነው ጥረት ዝቅተኛ ነው። ሶ አሁን የብሔረተኝነት በሁሉም ክልሎች የሚወሰን ማየው በኤክስተርናል ዳይሜንሽኑ ነው። ከሊደርሺፕ በፈለቀ አኳኋን ይህንን አጥርቶ አስቀምጦ በዚህ ዙሪያ
ይሄ ችግር አለ ይሄን እንፈታለን እንዴ አይነት አደገኛ መንገድ አለ ከዚህ እንላቀቃለን ብሎ መሄድ የሚታይበት ሁኔታ አይደለም ያለው ካንድ ጫፍ ወደ ሌላ ጫፍ ነው መንሄድ ያለ ነው ይሄ በጣም አደገኛ ነው ካንድ ጫፍ ወደ ሌላ ጫፍ እንድንሄድ የሚያደርገን የታሰበበት አካሄድ ስለሌለን ኤክስተርናሊ ድሪቨን የሆነ ብሔረተኝነት ነው እየበዛ እየመጣ ያለው ለምሳሌ ነው የትግራይ ህዝብ መኩራት ያለበት ህዝብ ነው ብዬ አስባለሁ መሸማቀቅ ያለበት ህዝብ አይደለም መኩራት ያለበት ነው ለኢትዮጵያ ባደረገው አስተዋጽኦ መኩራት ያለበት ህዝብ ነው መሸማቀቅ ሁሉም ቦታ ስትሄድ አዲስ አበባ ለመኖር ይሸማቀቃለሁ that's not the right trend ትክክለኛው አዝማሚያ አይመስለኝም በየትኛውም የኢትዮጵያ ቦታ ቀና ብሎ መሄድ አለበት ትክክለኛና ዴሞክራቲክ ጥያቄዎችን ይዞ መታገል አለበት አስተዋጽኦን መቀጠል አለበት ለማሸማቀቅ የሚደረገው ጥረት ሰፊ ነው ይሄንን አቃለን እናያለን ይሄን ተቀብለህ በዚህ አቅጣጫ ያያሰብክ ጤናማ አካሄዳለኝ ብሎ መውሰድ ይቻላል አይመስለኝም እኔ ሶ ያንዳንዱ ብሔረተኝነቱ በምን ደረጃ ላይ የሚገኘው ከረንትሊ የምን የምን ውጤቶች ነው የሚለውን ነገር ቶሮሊ ዲስከስ መደረግ አለበት እዚህ ላይ የሚታዩ ዝንባሌዎች ሌፍት ኤንድ ራይት ትክክለኛ ያልሆኑ ዝንባሌዎች መስተካከል አለባቸው እንጂ ያዝነው መንገድ በሙሉ እንደው ጥርት ብሎ አስበንበት አጥርተን ያስቀመጥነው ነው የሚል ነገር መያዝ ያለባችሁና የምትችሉ አይመስለኝም ግልጽ በሆነ መንገድ በትግራይ ደረጃ ማትኮር ተገቢ ነው ነገር ግን ኢትዮጵያስ ለማን ይተዋል ፓርት ኦፍ ኢትዮጵያ አይደለም በኢትዮጵያ ደረጃ ሚናችንን መጫወት አለብን የሚለው ነገር በማንኛውም ኃይል ግፊት አፈግፍገን ጠርዝ ላይ መቆም አለብን የሚባል ነገር መውሰድ አይቻልም ስለዚህ ሪቪው ይደረግ አትሊስት ለጥያቄ ነው ፖዝ ይሆነ ያለው ሪቪው ይደረግ የት ነው ያለው ትረንዱ ምንድነው በዚህ ረገድ የሚታየው ጤናማው ነገር ምንድነው የታልተሳካ ነገር ካለ መፈተሽ ያለብን ይመስለኛል አላ ያነሳው የኢትዮጵያ ፖለቲካ ቅናትና ምቀኝነት ከሆነ ሰንብቷል ያልከው እንዲህ አይነት ካተጎሪክ አቀማመጥ ነው ትክክል አይመስለኝም ሁሉንም አመታት በቅናትና በምቀኝነት ልንገልጻቸው አንችልም ተባብረን የሰራንበት ጊዜ አለኩ ተባብረን ብዙ ችግሮች የፈጣንበት ጊዜ አለኩ አሁን ችግሩ የበዛ ሲመጣ ሁሉንም ነገር እየቆጠርን የነበረውን በጎ ነገር መርሳት ያለብን አይመስለኝም 27 አመት ጨለማ የሚለው ስህተት እንደሆነ ሁሉ ኢትዮጵያ ፖለቲካ የምቀኝነትና የቅናት ነው የሚለው ኢኳሊ ስህተት ነው ኢኳሊ ትክክል አይመስለኝም ጤናማ ሐሳቦች አሉ የተበላሹ ሐሳቦች አሉ በመሪታቸው ነው የመዘን መሄድ ያለብን እንጂ ጀነራላይዜሽን ችግር ነው የሚሆነው በአደን ጤነኛ ሆኖ አቅም የተባለው ትክክል አይመስለኝም ብዙ መከራከር ያለብኝ አይመስለኝም በኢትዮጵያ ለውጥ መጥቷል 27 አመት መልካም ነበር ካል የሁላችንም የትግል ውጤት ነው ይሄ ጤናማ ባዴን ያበረከቱ አስተዋጽኦ ነው በዚህ ደረጃ ቢጂታል ሊኖረን አይገባም 27 አመት ትክክል ነበር ከተባለ ጤና የነበረው አንድ አካባቢ ብቻ አይደለም ብዙ ቦታ ጤና ነበር መበላሸት ሲጀምር ነገር ጤና የጎደለው አንድ አካባቢ ብቻ አይደለም ብዙ ቦታ ኢንክሉዲንግ ትግራይ ጤና መጉደል ታይቷል የህወሓት ግምገማ የሚያረጋግጠው ይሄንን ነው ተበላሽተን ነበር ይላል የህወሓት ግምገማ ጤና መጉደል እዚህም ነበር ስለዚህ ካቴጎሪክ በሆነ መንገድ እዚህ ጋር በሽታ አለ እዚህ ጋር በሽታ የለም የሚባል ነገር ሊኖርም ይችላል አይመስለኝምና ያንን በትክክል ማየት ጠቃሚ ነው ይመስለኝ እኔ ባደን ፕላንት ብቻ አይደለም ዛሬም ኮንክሪትሊ ትክክለኛ ነገር የሚያመጣቸው ነገሮች ካሉ በደፈናው አይደለም ኬዝ ባይ ኬዝ እዚያ ቋም ላይ ትክክል ከሆነ ትክክል ነው ብለን እንደግፈዋለን እዚያ ቋም ላይ ስህተት ከሆነ ስህተት ነው ብለን እንደግፈዋለን ለህዋትም እንደዛ ነው መደረግ ያለበት ጠቃሚ ነው የሚመስለኝ ለውጭ ባልቃ ገብነት ያለን ተጋላጭነት በጣም በሰፊው ጨምሯል ይህ ተጋላጭነት ከጨመረ የውጭ ኃይሎች ዝም አይሉም አንድ ምሳሌ ላንሳ አሁን ሰሞኑን ያየሁት ነው ቻይናና አሜሪካ በሚያደርጉት ፉክክር አሜሪካኖቹ ቻይና ለአፍሪካ የምትሰጠው ድጋፍና ምናምን የተበላሸነ የነበረው 60 ቢሊዮን ዶላር መድበናል እንገባለን አፍሪካ ውስጥ ይያሉ ነው ሶ አፍሪካ ኢንክሉዲንግ ኢትዮጵያ የመሻኮቻ መድረክ ሆናለች የመሻኮቻ መድረክ ሆነና ላይቀርልንም የሁለቱ ትልልቅ ሀያላን አገሮች ሽኩቻ ገዝፎ መጥቷል ሶ ከዚያ ቆያ በዚህ ጉዳይ ላይ ኦፕን ዲስከሽን ያስፈልገናል የድረስ ነው ለጻነታችን ምን ተጠብቀው የሚለው ነገር በደንብ መናገሪያ መሆን አለበት ነው እየተባለ ያለው ቶታሊ ኮንትሮል ሆነናል ድምዳሜው እሱ ከሆነ ከዛ ለመውጣት የሚደረግ ትግል መኖር አለበት ማለት ነው ቶታሊ ኮንትሮል ካልሆን ኮንትሮል ዳልሆንም ቶታል ኮንትሮል እንዳይመጣ ያለው ኮንትሮል ሏላዊነታችን አሳልፈን እንዳንሰጥ ምን እናድርግ ዲቤትድ መሆን አለበት
በደፈናው ደምደመ ብቻ መሄድ ነገር አይመስለኝም። ያደጎች አንድ ላይ ነበራችሁ ወይ? አንድ ላይ ነበርንባቸው ጊዜዎች አሉ፣ የተለያየንባቸው ጊዜዎች አሉ። እንደ ድርጅትም የሰራበት ሁኔታ አለ። ቅድም እንዳልኩት ሰርከምስታንሱ ሲቀየር የተፈጠሩትን ነገሮች በሙሉ ወስደን በቃ አንድ ሰው ስለነበር ነው እሱ ሲጠፋ ነገር ተበላሽ የሚል ነገር ትክክል አይመስለኝም። ይሄ ቅድም የተነሱትን መነሻ አድርጌ በመጽሐፌ ላይ በወቂ ደረጃ ከበር ያላደረኩት ፕሮባብሊ ግን ያለፉት 5 አመታትና ከዛ በፊት ወደዚህ 5 አመታት ያመጡንን ሂደቶች መንገመገምበት ሁኔታ ቢኖር ገባ ብለን ልናየው የሚገባ ነገር አለ ብዬ አስባለሁ። ኢህአዴግ አለ የለም፣ ኢህአዴግ ፕሮግራም ነው። ፕሮግራም ስለሆነ በፕሮግራም ደረጃ በአስተሳሰብ ደረጃ አለ የለም የሚለውን ነገር መፈለግ ይኖርብናል። በአስተሳሰብ ደረጃ 27 አመት ሙሉ ሲንቀሳቀስ ያሰረጻቸው ሐሳቦች አሉ። ይህን ፕሮግራም ተግባራዊ በማድረግ የፈጠራቸው ተግባራዊ ለውጦች አሉ። ከዚህ ለውጥ ጋር ተያይዞ ተጠቃሚ የመሆንና ያለመሆን ጉዳዮች የሚነሱበት ሁኔታ አለ። አንድ ምሳሌ ላንሳላችሁ። እንግዲህ እኔ ኢህአዴግን ሳስብ በፕሮግራምም በድርጅትም መልክ ይኖራል ብዬ ነው የማስበው። በድርጅት ደረጃ ባለበት በፕሮግራምም በአስተሳሰብም ደረጃ ይኖራል። በድርጅት ደረጃ በሌለበት በአስተሳሰብ ደረጃ ሊኖር ይችላል። አስተሳሰብ ከድርጅት በላይ ሊቆይ የሚችል እድሜ ስለሚኖረው ከጥቅም ጋር የተያዘ ስለሆነ ቶርድስ 27 ዓመት ጨለማ የሚለውን ነገር በተመለከተ የአንዳንድ ክልል ከትግራይ ውጭ ያሉ ክልሎች አርሶ አደሮች የሚሉትን ሰምቼ ነበር። ሰርቬይ ተካሂዶ የሰርቬይ ውጤት ነው የምነግራችሁ። ገበሬዎች 27 ዓመት ጨለማ የሚባለው ነገር አይገባንም፣ እኛ ክረምት እንራብ ነበር ድሮ፣ አሁን ክረምት ከነ ልጆቻችን ጠግበን እናድራለን፣ ተጠቅመናል፣ አልተጠቀማችሁ የሚባለውን አንቀበለውም ይላሉ። ገበሬዎች ኢንዲፌንስ ኦፍ አብዮታዊ ዴሞክራሲ የሚቆሙበት ብዙ አካባቢ አለ። ብዙ በሰላም ጥያቄ ላይ አሁን ህብረተሰቡ የሰላምን ጥያቄ ማዕከል አድርጎ ይንቀሳቀሳል። ሰላም ናቹራል ተፈላጊነት ያለው ነገር ነው። ነገር ግን በኢትዮጵያ ሰላም ረዘም ያለ ጊዜ የቆየ ሰላም የመጣው በአብዮታዊ ዴሞክራሲ አመራር ነው። አብዮታዊ ዴሞክራሲ የፒስ ኮንሴፕት ህብረተሰቡ ውስጥ አለ ማለት ነው። ቶታል ሽንፈት ነው ብዬ ልወስድ አልችልም። ህብረተሰቡ ውስጥ የገቡ ህብረተሰቡ የሚታገልላቸው ገፍተው የሚመጡ አስተሳሰቦች ይኖራሉ። እኔ አሁን ባለው ሁኔታ ዋናው የስጋት ምንጭ ምንድን ነው ብዬ ስወስድ፣ ይህን አደጋ ሁላችንም እንደምናነሳው እዚህም እንደምትገልጹት በአገር ደረጃ ኮላፕስ የማድረግ ስጋት ነው ሁላችንም የሚያስጨንቀን ያለው። ሶ ኮላፕስን ማስወገድ ነው የምፈልገውም ማስበውም እሱ ነው መሆን ያለበት። እንዴት አድርገን ነው ኢትዮጵያን ኮላፕስ ማስወገድ የሚቻለው? ይሄ በትራንዚሽናል መንግስት ነው የሚወገደው? አይመስለኝም። ዝግጅት በሌለው ሁኔታ የምንሄድበት ነገር ሁሉ ብዙ ርቀት ይወስደናል ብዬ አላስብም። መንግስት እንደ መንግስት እንዲጠነክር መስራት የተቻለውን ያክል፣ ፕሮፐር መንግስት እንዲሆን መግፋት፣ በየክልሉ ፕሮፐር መንግስታት እንዲሆኑ መግፋት እንድ ህገ መንግስቱና የህግ የበላይነትን የማረጋገጥ ሁኔታ ውስጥ እንድንገባ ማድረግ፣ ሌላ ተርሞይል ማስወገድ ነው ተገቢ የሚሆነው። ሶ ያለውን ማጠናከር፣ ይሄ የሚቀጥለው ምርጫ እስኪመጣ ድረስ በአጣዳፊ መሰራት ያለበት ነገር ነው የሚመስለኝ። አሁን በምርጫ የተቋቋመ መንግስት በሌላ አቋራጭ መንገድ ላውርድ ብትለውም ጣጣ ነው፣ ኮላፕስም ጣጣ ነው። ሶ ዝም ብትልም ኮላፕስ ይመጣል፣ ላውርድ ብትልም ኮላፕስ ይመጣል። የአሴስመንት ነው የኔ ግል አሴስመንት። በቀረቡበት ቅደም ተከተል ነው ለመሄድ የምሞክረው። ተሸንፋችሁ ነው የምለው ነገር በግልጽ ምላሽ የሚፈልግ ነገር ይመስለኛል። እኛ እንደ ኢህአዴግ ስንነሳ ገና ከሽግግር ወቅት ጀምሮ ሰላም፣ ዴሞክራሲ፣ ልማት ብለን ነው የተነሳ ነው። በኢትዮጵያ ውስጥ ሰላም፣ ዴሞክራሲ፣ ልማት ናቸው ዋነኛዎቹ ጉዳዮች ብለን እነዚህን ለማስፈን ነው ሰፊ እንቅስቃሴ ያደረግ ነው። በሂደት ልማታዊ መንግስት እንገነባለን ብለን መንግስትንም በልማታዊ አቅጣጫ እንወስዳለን ብለን የተንቀሳቀስንበት ሁኔታ ነው ያለው። ፕሮግረስም ነበር ብለን እንወስዳለን። አሁን ያ ፕሮግረስ ላለፉት 5 ዓመታት ኦር ወደኋላ ትንሽ መለስ ብለን ባለው ጊዜ የመክሸፍ ነገር ውስጥ እየገባን ኢህአዴግ ራሱ የጀመረውን የለውጥ ጉዞ መምራት እያቃተው መጥቷል የሚል ነገር አስቀምጠናል። ሶ ሊትራሊ ፌል አድርገናል ማለት ነው። በፋክት ደረጃ የሚቀመጡት ጉዳዮችም ይህንን ያሳያሉ። አደንደር ዘደይፍ መንግስት
ሰላም ማስከበር ካቃተው ህገ መንግስት የህገ የበላይነት ማስከበር ካቃተው ጽንፈኝነትን መቆጣጠር ካቃተው ግጭት በየቦታው ራምፓንት ከሆነ ሁሉም ቅድም የዘረዘርኳቸው ነገሮች ካሉ የጀመርነው መንገድ ተቋርጧል ማለት ነው። ያ ፌሊየር ነው። ሶ ያለንበት የደረስንበት ቦታ ኦኮርድ ነው። በጣም አስቸጋሪ ነው። የህሉና ጥያቄ የሚያገር የመቀጠል ያለ መቀጠል ጥያቄ የምነሳበት መድረክ ላይ ደርሰናል ነው። ለዚህ ነው መፍትሄ እንፈልግ ብለን የመጣ ነው። ስለዚህ ችግር የለም አይደለም። ችግር ሲኖር የሚንከባከበን የትግራይ ህዝብ ነው ብላችሁ አስባችሁ ታውቃላችሁ የሚለው ነገር በግልም በምንም ነው የምመልስልህ። ችግር ሲኖር የኢትዮጵያ ህዝብ ይንከባከብናል። የትግራይ ህዝብ የኢትዮጵያ ህዝብ አካል ነው ብለን አስበን ነው ስንንቀሳቀስ የቆየ ነው። ስለዚህ ሁሉም ህዝብ መልካም እንዲያገኝ ነው የሰራ ነው። ኢን ፓርቲኩላር አንድ ህዝብ ወደ ጀነነት ወስደን አናውቅም። ሁሉም ህዝብ የኢትዮጵያ ህዝቦች በማይለያይ ሁኔታ ደጀኖቻችን ናቸው ብለን እናምናለን። ዛሬም ደጀኖቻችን ናቸው ብለን እናምናለን። የትግራይ ህዝብ ከነዚህ ህዝቦች አንዱ ነው። በትግሉ፣ በአቋሙ፣ በስራዎቹ፣ በአስተዋጽኦ የከፈለ መስዋዕትነት ሁሉ እናውቀዋለን። ነገር ግን ሌላው ህዝብ አይታመንም የሚል አቋም የለንም። ሌላውን ህዝብም እናምናለን። እኔ አምናለሁ። ከአማራ ክልል ገጠሮች ስንት ገበሬዎች ይደውሉልኛል። ኤቭሪዴይ ገበሬዎች ስልክም ከየትም አግኝተው ይደውሉልኛል። እነዚህ ማስተማማኝ ወዳጆቻችን ናቸው። በገበሬዎች መካከል ልዩነት ልናደርግ አንችልም። ያን አመለካከት ማስተካከል ተገቢ ነው የሚሆነው። ሁሉም ህዝቦች ኢንቫሪያብሊ የአብዮታዊ ዴሞክራሲ የጀርባ አጥንቶች ናቸው ብለን ነው የታገል ነው። በሰላም መንቀሳቀስ ያልቻላችሁበት ሁኔታ የተፈጠረ የመሳሰለው ነገር አሁን ከረንትሊ ያሉት እድገቶች ለምን ተፈጠሩ የሚለው ብዙ ጠለቅ ብለን መገምገም ያለብን ነገሮች አሉ ብዬ አስባለሁ። ኢህአዴግ ይህን ትግል ሲያካሄድ በእኔ አስተያየት እጅግ በጣም አስቸጋሪ ዓለማዊ ሁኔታ ውስጥ ነው ያካሄደው። ኤጌንስት ኦል ኦድስ የታገለ ድርጅት ነው። ኤጌንስት ኦል ኦድስ ለሱ የተመቸ ዓለማዊ ሁኔታ ውስጥ አይደለም የታገለው። ብዙ ተመሳሳይ እንቅስቃሴዎች በከሸፉበት ሁኔታ በኒዮሊበራሊዝም የበላይ በሆነበት ዓለም ውስጥ ነው ያንን ትረንድ እየተዋጋ የታገለው እና ሰክሲድ ያደረገው። ግን መጨረሻ ላይ ያው ምርብራብ የሚባለው ነገር አለ በትግርኛ ረብርብ ዳስ ዋት ዊ ካን ሴይ። ስለዚህ በዚህ ክልል መታየት አለበት። በኢትዮጵያ የብሔር ጥያቄ ከብዙ መሰረታዊ ጥያቄዎች መካከል አንዱ ነው። ብቸኛው ጥያቄ አይደለም። በጣም ብዙ ጥያቄዎች አሉ። የብሔር ጥያቄ ከብዙ ጥያቄዎች መካከል አንዱ ነው። አንዱ በመሆኑ ይሄ ጥያቄ እንደ ማንኛውም የህብረተሰብ ጥያቄ ሳይንሳዊ በሆነ መንገድ ተጠንቶ በየጊዜው የሚኖረው ዲቨሎፕመንት ተለይቶ አቅጣጫ ሊቀመጥለት ይገባል። በአፈታቱ ላይ አመራር የሚባለው ነገር የብሔር ጥያቄው የሚገኝበትን ደረጃ በደንብ አይቶ ችግሮችን አርቲኩሌት አድርጎ ችግሮችን እየፈታ በመሄድ ላይ ያተኮረ አመራር መስጠት የሚችል ኃይል ሲኖር ነው። በእኔ ግምት ለረጅም ጊዜ ድናያል ውስጥ ነው የቆየ ነው። ለረጅም ጊዜ በበቂ መንገድ ተዘጋጅተን ያንዳንዱን ጥያቄ የብሔርን ጥያቄ ጭምር አጥርተን ለመመለስ ያደረግነው ጥረት ዝቅተኛ ነው። አሁን የብሔረተኝነት በሁሉም ክልሎች የሚወሰን ማየው በኤክስተርናል ዳይሜንሽኑ ነው። ከሊደርሺፕ በፈለቀ አኳኋን ይህንን አጥርቶ አስቀምጦ በዚህ ዙሪያ ይሄ ችግር አለ፣ ይህን እንፈታለን፣ እንዲህ አይነት አደገኛ መንገድ አለ፣ ከዚህ እንላቀቃለን ብሎ መሄድ የሚታይበት ሁኔታ አይደለም ያለው። ከአንድ ጫፍ ወደ ሌላ ጫፍ ነው ምንሄድ ያለ ነው። ይህ በጣም አደገኛ ነው። ከአንድ ጫፍ ወደ ሌላ ጫፍ እንድንሄድ የሚያደርገን የታሰበበት አካሄድ ስለሌለን ነው። ኤክስተርናሊ ድሪቨን የሆነ ብሔረተኝነት ነው እየበዛ እየመጣ ያለው። ለምሳሌ እኔ አሁን የትግራይ ህዝብ መሸማቀቅ ያለበት ህዝብ አይደለም፣ መኩራት ያለበት ነው። ለኢትዮጵያ ባደረገው አስተዋጽኦ መኩራት ያለበት ህዝብ ነው። መሸማቀቅ ሁሉም ቦታ ስትሄድ አዲስ አበባ ለመኖር ይሸማቀቃለሁ። ዳስኖት ራይት ትረንድ ትክክለኛው አዝማሚያ አይመስለኝም። በየትኛውም የኢትዮጵያ ቦታ ቀና ብሎ መሄድ አለበት። ትክክለኛና ዴሞክራቲክ ጥያቄዎችን ይዞ መታገል አለበት። አስተዋጽኦውን መቀጠል አለበት። ለማሸማቀቅ የሚደረገው ጥረት ሰፊ ነው። ይህን እናውቃለን፣ እናያለን። ይህን ተቀብለህ በዚህ አቅጣጫ እያሰብክ ጤናማ አካሄዳለኝ ብሎ መውሰድ የሚቻል አይመስለኝም። ትክክለኛ ያልሆኑ ዝንባሌዎች መስተካከል አለባቸው እንጂ የያዝነው መንገድ በሙሉ እንደው ጥርት ብሎ አስበንበት አጥርተን ያስቀመጥነው ነው የሚል ነገር መያዝ ያለባችሁና የምትችሉ አይመስለኝም። ግልጽ በሆነ መንገድ በትግራይ ደረጃ ማትኮር ተገቢ ነው። ነገር ግን ኢትዮጵያስ ለማን ይተዋል? ፓርት ኦፍ ኢትዮጵያ አይደለንም? በኢትዮጵያ ደረጃ ሚናችንን መጫወት አለብን የሚለው ነገር በማንኛውም
ኃይል ግፊት አፈግፍገን ጠርዝ ላይ መቆም አለብን የሚባል ነገር መውሰድ አይቻለም። በዚህ ረገድ የሚታየው ጤናማው ነገር ምንድነው? የታልተሳካ ነገር ካለ መፈተሽ አለብን ይመስለኛል። ሐላ ያነሳው የኢትዮጵያ ፖለቲካ ቅናትና ምቀኝነት ከሆነ ሰንብቷል ያልከው እንዴ አይነት ካተጎሪክ አቀማመጥ ነው ትክክል አይመስለኝማ። ሁሉንም አመታት በቀናትና በመቀኝነት ልንገልጻቸው አንችልም። ተባብረን የሰራንበት ጊዜ አለኩ። ተባብረን ብዙ ችግሮች የፈታንበት ጊዜ አለኩ። አሁን ችግሩ የበዛ ሲመጣ ሁሉንም ነገር እየቆጠርን የነበረውን በጎ ነገር መርሳት ያለብን አይመስለኝም። 27 አመት ጨለማ የሚለው ስህተት እንደሆነ ሁሉ ኢትዮጵያ ፖለቲካ የመቀኝነትና የቅናት ነው የሚለው ኢኳሊ ስህተት ነው። ኢኳሊ ትክክል አይመስለኝም። ጤናማ ሐሳቦች አሉ፣ የተበላሹ ሐሳቦች አሉ። በመሪታቸው ነው የመዘን መሄድ ያለብን እንጂ ጀነራላይዜሽን ችግር ነው የሚሆነው። በአደን ጤነኛ ሆኖ አቅም የተባለው ትክክል አይመስለኝም። ብዙ መከራከር ያለብኝ አይመስለኝም። በኢትዮጵያ ለውጥ መጥቷል። 27 አመት መልካም ነበር ካል የሁላችንም የትግል ውጤት ነው ይሄ። ጤናማ በአደን ያበረከተው አስተዋጽኦ ነው። በዚህ ደረጃ ብዥታ ሊኖረን አይገባም። 27 አመት ትክክል ነበር ከተባለ ጤና የነበረው አንድ አካባቢ ብቻ አይደለም፣ ብዙ ቦታ ጤና ነበር። መበላሸት ሲጀምር ነገር ጤና የጎደለው አንድ አካባቢ ብቻ አይደለም፣ ብዙ ቦታ ኢንክሉዲንግ ትግራይ ጤና መጉደል ታይቷል። የህወሓት ግምገማ የሚያረጋግጠው ይሄንን ነው። ተበላሽተን ነበር ይላል የህወሓት ግምገማ። ስለዚህ ካተጎሪክ በሆነ መንገድ እዚህ ጋር በሽታ አለ፣ እዚህ ጋር በሽታ የለም የሚባል ነገር ሊኖር የሚችል አይመስለኝም። እና ያንን በትክክል ማየት ጠቃሚ ነው ይመስለኝ። እኔ ባደን ትላንት ብቻ አይደለም ዛሬም ኮንክሪትሊ ትክክለኛ ነገር የሚያመጣቸው ነገሮች ካሉ በደፈናው አይደለም፣ ኬዝ ባይ ኬዝ እዚያ ቋም ላይ ትክክል ከሆነ ትክክል ነህ ብለን እንደግፈዋለን፣ እዚያ ቋም ላይ ስህተት ከሆነ ስህተት ነህ ብለን እንደግፈዋለን። ለህወሓትም እንደዛ ነው መደረግ ያለበት። ለውጭ ጣልቃ ገብነት ያለን ተጋላጭነት በጣም በሰፊው ጨምሯል። ይህ ተጋላጭነት ከጨመረ የውጭ ኃይሎች ዝም አይሉም። አንድ ምሳሌ ላንሳ። ቻይናና አሜሪካ በሚያደርጉት ፉክክር አሜሪካኖቹ ቻይና ለአፍሪካ የምትሰጠው ድጋፍና ምናምን የተበላሸን የነበረው 60 ቢሊዮን ዶላር መድበናል እንገባለን አፍሪካ ውስጥ እያሉ ነው። ሶ አፍሪካ ኢንክሉዲንግ ኢትዮጵያ የመሻኮቻ መድረክ ሆናለች። የመሻኮቻ መድረክ ሆነናል አይቀርልንም። የሁለቱ ትልልቅ ሀያላን ሀገሮች ሽኩቻ ገዝፎ መጥቷል። ሶ ከዚህ አኳያ በዚህ ጉዳይ ላይ ኦፕን ዲስከሽን ያስፈልገናል። የት ድረስ ነው ነፃነታችን የምንጠብቀው የሚለው ነገር በደንብ መናገሪያ መሆን አለበት ነው እየተባለ ያለው።